እነስተልኝ ተመልካቾቼ ዛሬ በጣም ልዩ የሆነ ማዮኔዝ በጣም በቀላሉ በጥቂት ደቂቃ ውስጥ እናዘጋጃለን። የሚያስፈልጉኝ ነገሮች አንድ ኩባያ ፍሌቨር የሌለው ምንም አይነት ጣዕም የሌለው ዘይት፣ ትንሽ ስኳር፣ ትንሽ ጨው፣ ሎሚ፣ አንድ እንቁላልና ማዮኔዝ ናቸው። ይሄንን አሰራር በጣም እንደምትወዱት እርግጠኛ ነኝ። ሰርተን ደግሞ ከሶስት እስከ አምስት ቀን በፍሪጅ ውስጥ እናስቀምጣለን። እኔ እንግዲህ እዚህ ጋር ሙሉ እንቁላሉን ነው የምጠቀመው። ይሄ የሃንድ ሚክሰር አለኝ፣ በሱ ነው የምፈጨው። መጀመሪያ እንቁላላችንን ምንም ስቴፕ የለውም እኩል መክተትም እንችላለን። በጣም ቀላል ነው እንደነገርኳችሁ። ከዛ ቀጥዬ ትንሽ ስኳር እጨምራለሁ፣ ጨው፣ ሎሚ ግማሽ የሚያክል በደንብ ውሃ ያለው። አንዳንዴ በርገር፣ ሳንዱች፣ አንዳንድ ነገሮች መስራት ስንፈልግ ቤታችን ውስጥ በቀላሉ በጥቂት ደቂቃ የምናዘጋጀው ነገር ስለሆነ በጣም ነው የሚጠቅመን። እዚህ ጋር መስታርድን አንድ ሾርባ የሻይ ማንኪያ እጨምራለሁ። አንድ ኩባያ ምንም ፍሌቨር የሌለው ዘይት። ይሄ የሃንድ ሚክሰር ከሌላችሁ በብሌንደር መጠቀም ይቻላል። ከዛ ሁሉንም ከከተትን በኋላ አንድ ሚክሰራችን ላይ ከተን በጁስ መስሪያ በብሌንደር መስራት ትችላላችሁ። ለጥቂት ሰኮንዶች ያህል አንድ ቦታ ላይ አድርጌ ነው እንደዚህ ማዋህደው መፈጨው። ይሄ እንደምታዩት ከስር እየወጣ ነው፣ በደንብ እየተዋሃደልኝ ያለው። ከዛ ከጥቂት ሰኮንዶች በኋላ በደንብ እያንቀሳቀስኩኝ እፈጨዋለሁ ማለት ነው። እኔ በእውነት ለመናገር ታሽጉ ከምንገዛው ጋር ማወዳደር እንኳን ይከብደኛል። ምክንያቱም ይሄ በጣም በቃ ምንከታውን ነገር እናቃለን። ጤነኛ መሆኑ እየተሰማን ነው፣ ደስ እያለን ነው የምንበላው። ከዛ ደግሞ ጣዕሙን በጣም ልዩ ነው። እኔ በጣም ነው የወደድኩት። በተለይ የመስታርዱ ሽታ ቃና በጣም ደስ የሚል ነው። አሁን ደግሞ እንደምታዩት ይኸው በጣም አምሯል፣ እየወፈረልኝ ያለው። ስለዚህ ወደ ሌላ ቃ ደግሞ እስኪገልብን እናየዋለን። በጣም የሚገርም ነው። በጣም ክሪሚ ሆኗል። በቃ ውፍረቱ ደስ ይላል። በደንብ ነው የተዋህደልን። በጣም ያምራል እንደምታዩት። በጣም ሽታውም ልዩ ነው፣ ጣዕሙም ልዩ ነው። በጣም ያምራል። ደግሞ ሰርተን የጨረስንበት በጣም ደቂቃው ራሱ በጣም ትንሽ ነው። ስለዚህ እኛ የሚያስፈልገንን ተጠቅመን የተረፈንን ክዳን ባለው እቃ የማርማራት እቃ በሱ እናስቀምጣለን። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩ።